የተለያዩ የትግራይ አካባቢዎች በጠላት ቁጥጥር ስር እንደሚገኙ ይታወቃል። በፕሪቶሪያው ስምምነትና በሕገ መንግስቱ መሰረት የትግራይ ሉዓላዊ ግዛት ወደ ነበረበት እንዲመለስ ስምምነት ላይ ቢደረስም እስካሁን ግን ሊተገበር አልቻለም። በዚህ ምክንያትም በወራሮች ስር ያሉ የትግራይ አካባቢዎች የሚኖሩ ዜጎች አስከፊ ህይወት እየመሩ እንደሚገኙ በተለያዩ ግዛቶች እየተገለጸ መጥቷል። አሁን ላይም እነዚህ ወራሪ ኃይሎች በወራራ በያዟቸው አካባቢዎች አዋሳኝ የሚገኙ ነዋሪዎች ላይ ከፍተኛ በደል እየፈጸሙ ይገኛሉ። ከነዚህም የሽራሮ ከተማ አንዷ ስትሆን የሽራሮ ከተማ በወራሩ የኤርትራ ሰራዊት ምክንያት ከፍተኛ የጸጥታ ስጋት እንዳለባቸው የከተማዋ ነዋሪዎች ገልጸዋል። በሽራሮ ያለው የጸጥታ ሁኔታ ትልቅ ስጋት ነው ያለው ከተማው። ምክንያቱ ቦርደር ነው፣ ይሄ ቦታ ማለት ወሰን ነው። ያው እንግዲህ ከእነሱ ካሉበት አካባቢ ወደ ምናልባት ከ12 እስከ 15 ኪሎ ሜትር ልዩነት ብቻ ነው ያለን እና በዚህ ምክንያት በዚህ አካባቢ ከፍተኛ የሆነ ስጋት ነው ያለው። እስካሁን ከስጋት ነጻ የሆነ አካባቢ አይደለም። ትልቅ ከተማ ነው፣ ትልቅ ህዝብ ብዛት ህዝብ ይኖርበታል። እንዲያው የእግዚአብሔር ፍቃድ ሆነ ነው እንጂ የሚታደርበት የሚዋልበት አካባቢ አይደለም፣ ለነዋሪ ምቹ አይደለም። ነዋሪዎቹ አክለውም ህዝቡ በከፍተኛ ስቃይና መከራ ውስጥ እንደሚገኝና ባለው የጸጥታ ችግር ምክንያት ህዝቡ ሰርቶ ማደር እንዳልቻለ በመግለጽ የኤርትራ ሰራዊት አሁንም ጥሪታቸውና ንብረታቸው እየዘረፋቸው እንደሚገኝ ገልጸዋል። እዚህ ህዝቡ በጣም ተቸግሮ ነው ያለው፣ በጣም ነው የተቸገረ። ስለዚህ ስጋትም አለው፣ ተኝቶ የሚያድርም የለም። ምክንያቱ ዛሬ ነው ወይስ ነገ ነው ብሎ ተማምኖም የሚሰራ እዚህ የለም፣ ተማምኖ የሚኖርም የለም። ሰዎችም ይጠፋሉ፣ እዚህ ይሰወራሉ። ሰዎች ለስራ የሄዱ ለእርሻ ለከብቶች ጥበቃ ሳይሞሎስ የሚቀርበት ሁኔታ በብዛት ይታያል። የተለመደ ነገር ነው ይሄ። የሸረረ ህዝብ እየተጓሳቆለ ነው። በዚህም ህዝቡ በየቀኑ እየጠፋ ነው፣ እየሞተ ነው። በሽራሮ ከተማና አካባቢው ሰላምና ጸጥታ እንዲከበር ብሎም ወደ ነበረው የተረጋጋ ሰላም እንዲመለስ በአካባቢው ያለው የሀገር መከላከያ ሰራዊት የዜግነት ግዴታውና የበኩልን ድርሻ እንዲወጣና የሚመለከታቸው አካላትን በትኩረት እንዲሰሩበት ነዋሪዎቹ ጥሪያቸውን አቅርበዋል። የፌዴራል መንግስት ይሄኛውን አካባቢ ለመጠበቅ የራሱን ሚና መጫወት ነበረበት። ለምሳሌ የሀገር መከላከያ በአካባቢያችን አሉ፣ ነገር ግን ቦርደሩን አይጠብቁትም። እነሱ አንደኛ በጣም ጥቂቶች ናቸው፣ ሁለተኛ ቦርደሩን ለመጠበቅ የሚያደርጉት ጥረት አነስተኛ ነው እና ይህንን አስመልክቶ የፌዴራል መንግስት እንደ ህዝብ የሚያየን ከሆነ ይህንን ቦርደር ለምን አይጠብቅልንም? የዓለም አቀፍ ማህበረሰብ ማድረግ ያለበት ለፌዴራል መንግስት የኢትዮጵያ ፌዴራል መንግስት ተጽዕኖ ማድረስ ነው። ፌዴራል መንግስትም አሉ፣ ወታደሮች አሉ፣ ግን ሊጠብቁን አልቻሉም። በትክክል ሊጠብቁን አልቻሉም። ቦርደራችን እየተጠበቀ አይደለም። የፈለገው መግባት ይችላል። እነሱ መቼ እንደሚገቡ መቼ እንደሚወጡ ይታወቃሉ እና ህዝቡ በስጋት ላይ ነው። ስለዚህ የሚመለከተው አካል ቦርደሩ በትክክል ማስመለስ ነው። ባይመለስ እንኳን ለጊዜው ህዝቡ ኡፍ ብሎ ተኝቶ የሚያድርበት ሁኔታ መፈጠር አለበት። ይሄ በዋናነት የፌዴራል ስራ ነው።